አምስት በጀት አመት ውስጥ እንደ አንድ ትልቅ ወይም ቁልፍ ስራ አድርገን የወሰድ ነው የተቋም ግንባታ ስራ ነው በከተማ አስተዳደራችን ውስጥ ያሉ የመንግስት ተቋማት ለዜጎች የሚሰጡትን አገልግሎት ፈጣን ቀልጣፋ ውጤታማ መሆን መቻል አለበት ነው ስለዚህ ይሄም ፈጣን ቀልጣፋ ውጤታማ አድርጎ ለመስራት የተገነቡ ተቋማት ያስፈልጋሉ አደረጃጀታቸውን ያዩ ያስተካከሉ ተቋማት ያስፈልጋሉ አሰራራቸውን ያሻሻሉ ተቋማት ያስፈልጋሉ አገልግሎታቸውን በቴክኖሎጂ ማቅረብ ያለባቸው ተቋማት ያስፈልጋሉ ሌብነትና ብልሹ አሰራርን የሚጸየፉ አመራርና ሰራተኞችን መፍጠር ያስፈልጋል ካላሰራ ያሉ የህግ ማነቆዎች ካሉም ጭምር መፈተሽ ያስፈልጋል ማለት ነው አመራሩና ህዝብ ተቀራርቦ ውይይት አድርጓል በከተማ አስተዳደሩ ላይ ከአገልግሎት አሰጣጥ ጋር በተያያዘ ህዝቡ የሚያነሳቸው ጥያቄዎች አሉ ይህንን ሊመልሱ የሚችሉ ተቋማት መደራጀት አለባቸው በሚል ለህዝቡ አንዱ ቃል ከገባናቸው ናቸው ጉዳዮች አንዱ አገልግሎት አሰጣጥን ማሻሻል ነው እነሱን መልሶ የማደራጀት ስራ ነው የተሰራው ይህን በምናደርግበት ሰዓት ሰባ አንድ የነበሩ ተቋማትን ወደ አርባ ሰባት ያመጣ ነው ማለት ነው ወደ አርባ ሰባት ሲመጡ አራት የተለያየ ተቋም ሆነው የተለያየ አገልግሎት ሲሰጡ በተለያየ ህግ ሲተዳደሩ የነበሩ ተቋማት ወደ አንድ መጥተዋል ማለት ነው ሶስት ሁለት እንደዚህ ተመሳሳይነት የስራ መስክ ኖሯቸው የስራ ፍሎዋቸው ተመሳሳይ የሆነ ነገር ግን የተለያየ አገልግሎት ሲሰጡ የነበሩትንም እንደዚህ ወደ አንድ አምጥተናል ማለት ነው ይሄንን ተቋም የማደራጀት ስራ በአዋጅ ቁጥር 7 ላይ እነዚህን ተቋማት መርጃ አድርገን ካወጣም በኋላ የእነዚህን ተቋም አሰራር የመፈተሽ ስራ የሰራ ነው ማለት ነው መሰረታዊ የስራ ሂደት ለውጥ እንደገና ቢፒያራቸውን ሪቫይዝ እንዲያደርጉ አድርገናል ማለት ነው ከወጪ አኳያ ከጊዜ አኳያ ከጥራት አኳያ እንዲሁም ደግሞ ከውጤታማነት አኳያ ፈትሸናል ማለት ነው ሶስት አራት ቀናት ሲፈጁ የነበሩ አገልግሎቶችን ቢያንስ በሰአታት የማድረግ ስራ ሰርተናል አንዱ ከጊዜ አኳያ የሚነሱ ጉዳዮችን ለመፍታት ማለት ነው ሁለት ሶስት ተቋማት ላይ ሲሰጡ የነበሩ አገልግሎቶች የተለያዩ ወጪ ሲያስወጡ የነበሩትን ደግሞ አንድ ቦታ ላይ እንዲሰሩ አድርገናል ሶስተኛው ደግሞ ከእቅድ ውጤታማነትም ጋር በተያያዘ እንደዚሁ እቅዳቸውን ተለያይ ተበታት ነው አገልግሎት ሲሰጡ የነበሩት ወደ አንድ በመምጣታቸው እቅዳቸውን ፈጻሚውን አዘጋጅተው ተግብረው ማጠቃለያ ምዕራፋቻቸውን እንዲገመግቡ በማድረግ ደረጃ እነዚህም የተቋም ግንባታ ስራቸውን አጠናክረው እንዲሄዱ የማድረግ ና በዋናነት አደረጃጀታቸውን መልሶ የማደራጀት የመፈተሽ ከዛ ደግሞ አገልግሎቶችን ለይቶ የማውጣት አገልግሎትና ተግባራት የሚቀላቀሉበት ሁኔታ ነበረ ማለት ነው ስለዚህ አገልግሎትና ተግባራትን ለይተን በማውጣት በሰነድ ታሪክ ክንጨምር ያዘጋጀንበት አመት ነው ማለት ነው 15 አሰራሮቹ አሁን ብዙ ጊዜ ብዙ ተቋማት ላይ ስትሄድ መመሪያ አይፈቅድም ወይም ደግሞ ከመመሪያ አኳያ ብለው የሚዘገዩ ነገሮች እንዳሉ መመሪያዎቹ ደግሞ በጣም የቆዩ ረዥም አመታትን ያስቆጠሩ አሁን ከደረስንበት ደረጃ እንደገና ደግሞ ተቋማቱ ተበታት ነው አገልግሎት ሲሰጡ የተለያዩ መመሪያዎች ነበሩ እነሱን ወደ አንድ የማምጣት መመሪያ አዲስ የማውጣት መመሪያ የማሻሻል ስራ ሰርተናል ማለት ነው ሶስተኛው አሰራሮቹ እንግዲህ ፈጣን መሆን አለባቸው ብለን ስንል ሊፈጥኑ የሚችሉት አንዱ በቴክኖሎጂ ነው ተገልጋዮቻችን አንዱ ከፍጥነት ጋር ያነሳሉ አንዱ ደግሞ መረጃ ከማግኘት ጋር ተያይዞ የሚያነሷቸው ነጥቦች ነበሩ ተበታት ነው የመቀመጥ በአግባቡ ፋይሎች አለመደራጀት ችግር አለ ብሎ ፋይል ጠፍቶባሃል እንባላለን ፋይሎቹ የሉ የት እንደገቡ አይታወቅም እንባላለን በሚል የሚነሱ ነጥቦች ነበሩ እሱን ለማስተካከል አንዱ አማራጫችን ቴክኖሎጂ ነው ብለናል ቴክኖሎጂን ለመረጃ ተጠቅመናል ቴክኖሎጂ መረጃን ለመስጠት ተጠቅመናል ቴክኖሎጂ ደግሞ አገልግሎትን ለማድረስ ተጠቅመናል ማለት ነው ስለዚህ ቴክኖሎጂ ደግሞ ሌብነትና ብልሹ አሰራርን በመከላከል ደረጃ ተጠቅመናል ማለት ነው ስለዚህ 2አ5 ላይ ወደ ሰባ የሚሆኑ አገልግሎቶችን በቴክኖሎጂ ለማስደገፍ ጥረት አድርገናል ማለት ነው ይሄ ደግሞ ተገልጋዩ ባለበት ቦታ ሆኖ አገልግሎት ማግኘት የሚችልበትን እድል ለመፍጠር ጥረት አድርገናል ማለት ነው ባለበት ቦታ አገልግሎት ማግኘት ብቻ ሳይሆን በተቋሙ መጥቶ ቢያንስ ከወረቀት ንክኪ መነካካት የጸዱ አገልግሎቶችን ወይም ደግሞ እዛው ፍሎውን ጠብቆ ለምሳሌ የጤና ላይ የሚመጡ ታካሚዎች ከዚህ ቀደም ካርድ ክፍል ከዛ ዶክተር ጋር ከዛ ፋርማሲ ከዛ እንደዚህ ሩትን ሰርኩሌት እያረጉ እያንዳንዱ ሰው ወረቀት እየተጻፈለት የሚንቀሳቀስበት ሲስተም ነበር አሁን እሱን እንዳለ ከወረቀት አልባ የሆነ አገልግሎት ማግኘት የሚችሉበትን እድል ፈጥረናል ገቢዎች ላይ በምትሄድበት ሰዓት ከቅሬታ ጋር በገቢ ክብር ላይ ቅሬታ ያለው አንድ ካስተመር ቀደም ብሎ መጥቶ ተቋሙ ላይ አመልክቶ ምናምን ነበር አሁን ግን ባለበት ቦታ ሆኖ አመልክቶ ፋይሉ ታይቶ ለቅሬታው ምላሽ የሚሰጥበትን ስርአት ፋይሊንግ ታክስ ሲስተም ማኔጅ ማድረግ የተካሄደበት ርቀት አለ ሌላኛው የንግድ ጋር ተያይዞ የንግድ ፍቃድን ነጋዴው ባለበት ቦታ ሆኖ ንግድ ፍቃዱን ማውጣት የሚችልበት ንግድ ፍቃዱን ማደስ የሚችልበት ንግድ ፍቃዱን ደግሞ መሰረዝ የሚችልበትን እድል ንግድ ቢሮ ላይ ሳይመጣ እዛው ኦቲር ተግባራዊ ተደርጓል ማለት ነው እንደዚህ እየተባለ የግንባታ ፍቃድንም በምንሄድበት ሰት በፊት ተቋም ላይ መተው አገልግሎት የሚያገኙትን አሁን ኦንላይን ሲስተም ላይ ገብተው ፍቃድ የሚያገኙበት ከወሳኝ ኩነት ጋር በምንሄድበት ሰዓት መታወቂያው ቢያንስ በፊት በማንል ሲሰጡ የነበሩ ዲጂታላይዝ የማድረግ ስራ ከማኑዋል ውጭ ማለት ስንሰራ የነበረበትን ወደ ዲጂታላይዜሽን የገባንበት ከነበርንበት አኳያ አሁን እየሄድን ያለንበት ጥሩ ነው ግን ህዝቡ ከሚፈልገው ፍላጎት አኳያ በምናይበሳት አሁንም በጣም ሰፋ ብለው መስራት የሚገባን በርካታ አገልግሎቶችን ወደ ቴክኖሎጂ ውስጥ አስገብተን መስራት ያየንበት ነው ጥሩ አፈጻጸሞች ቢኖርም ግን አሁንም ቴክኖሎጂ የሚሰራው በራሱ ሰው ስለሆነ ሰው ጋር ያለውን ያመለካከት ሰው ጋ ያለውን የአቅም ውስንነት ባለሙያችን ችንጋር ቴክኖሎጂ መጠቀም ላይ ያለውን ያቀሙ ሰነነት ሁሉ እየፈታን መሄድ ይኖርብናል ፕላስ ደግሞ እነዚህ አገልግሎቶች በቴክኖሎጂ እንደሚሰጡም ጭምር ህብረተሰባችንን ማስተማር ና ህብረተሰቡ ያንን ቴክኖሎጂ ተጠቅሞ አገልግሎት ማግኘት እንዳለበትም መስራት እንደሚገባን አይተናል ሌላኛው የተቋም ግንባታ ነው የተቋም ግንባታ ውስጥ አንዱ የመንግስትና የመንግስት አመራሩና ሰራተኛው በእቅድ አፈጻጸም የሚገናኝበት በተቋም ስራዎች ላይ ግንኙነት አግባቡን የሚያጠናክርበት የአሰራር ስርአት ፈጥረናል የመንግስት ተቋማት የአገልግሎት አሰጣጥ ማሻሻያ ማኗል አዘጋጅተናል ስለዚህ የዚህ አገልግሎት አሰጣጥ ማሻሻያ ማኗል ውስጥ የተቋሙ ስትራቴጂክ ካውንስል መቼና እንዴት መወያየት እንዳለበት መገናኘት እንዳለበት እነዚህ ነገሮች ሚስ ሲደረጉ የተቋም እቅድ አፈጻጸም ላይ ተግዳሮት የሚሆንበትም ያሰራር ተግዳሮት የሚሆንበትም ሁኔታ ስላለ ይሄንን ደግሞ እንደ ግዴታ ካላስቀምጥ በስተቀር መሪዎች በፈለጉ ሰዓት ሰራተኞቻቸውን የሚሰበስቡበት ሳይፈልጉ ሲቀሩ ደግሞ የሚተውበት አሰራር ዲቨሎፕ ይሆናል ይሄ ደግሞ የተቋም ግንባታ ስራችን ላይ በሚገባ ውጤታማ ላይ ይችላል ስለዚህ ይሄ የአገልግሎት አሰጣጥ ላችን ላይ አንድ ቁልፍ ተግባር አድርገን ብለን ያስቀመጥ ነው አመራሮቹ እርስ በእርስ ተገናኝተው የተቋሙን አገልግሎት አሰጣጥ ለማሻሻል ውይይት ማድረግ አለባቸው መቼ በሳምንት አንድ ጊዜ አመራሮቹና ዳይሬክተሮቹ ደግሞ በሳምንት አንድ እንደዚሁ ቁጭ ብለው የስራ አፈጻጸማቸውን ገምግመው ጥንካሬና ጉድለታቸውን ለይተው ለቀጣዩ ሳምንት ደግሞ በተሻለ መንገድ እና ቅድ አፈጻጸማቸው ላይ ያለውን ተግዳሮት ውይይት የሚያደርጉበት የአሰራር ስርዓት መኖር ይገባል ብለን ጀነራል ካውንስል ብለን ያደራጀ ነው አለ እሱ በጋራ ቁጭ ብሎ ስትራቴጂክ ካውንስል አለ አንድ ተቋም ላይ ጀነራል ካውንስል አለ ፕሮሰስ ካውንስል አለ ኳሊቲ ሰርክል ወይም ደግሞ የአቻ ሰራተኛ ፎረም የምንላታለች ማለት ነው የአቻ ሰራተኛ ፎረምም አንድ ቲም ውስጥ ያሉ ሰራተኞች ቆጭ ብለው በሳምንቱ ምንሰራን ማን ምን አደረገ ከአገልግሎት አሰጣጥ ጋር ያለን ጥንካሬ ጉድለት ምንድን ነው ያው ሰዎች እንደመሆናችን መጠን ደግሞ የራሳችን ደግሞ የስራ ባህር ያለን ማለት ነው የስነ ምግባር ሾዎችም ይኖራሉ ማለት ስለዚህ ቁጭ ብለው ተወያይተው ጥንካሬ ጉድለታቸውን ገምግመው የሚነሱበት የአሰራር ስርዓት ነው ይህንን በ2015 ላይ ወደ ተግባር የማስገባት ስራ አደረጃጀቱን የመፍጠር ስራ 14 መጨረሻ ላይ ገብተንበታል ማኑዋሉን ደግሞ አሰልጥነን አወያይተን ወደ ስራ አስገብተናል 15 ላይ በደንብ ያየ ነው ምንድነው አደረጃጀቱን ወደ ስራ የማስገባት ወደ ስራ ማስገባት ብቻ ሳይሆን አደረጃጀቶቹ ከሰሩት ስራ አኳያ ደግሞ ሌቭል እንዲሆኑ የማድረግ ስራ ሰርተናል ስልጠና አንዱ ቁልፍ ተግባር ነው ብለን ነው ይዘን እየሰራን ያለ ነው ይህ አገልግሎት አሰጣጥ ማሻሻያ ማኗላችን ላይ ቢያንስ አንድ ተቋም ሚኒመም በአመት ሁለት ጊዜ ለሰራተኞቹ የስራ ላይ ስልጠና መስጠት አለበት ነው አንዳንድ የመንግስት መስሪያ ቤት ላይ ያሉ ሰራተኞች መጥተው ይጠይቁናል እነዚህ ነገሮች ተግባራዊ እየተደረጉ አይደለም እኔ ከተቀጠርኩኝ ሶስት አመቴ ነው እኔ ከተቀጠርኩኝ አራት አመቴ ነው አላቀውም ብለው ያነሳሉ ስልጠና የሚባል ነገር አናቅም ብለው ያነሳሉ ስለዚህ እንደዚህ አይነት እሾችን እንዴት ነው በህግ አግባብ አስደግፈን መፍታት ያለብን በሚል ማንዋሉ ላይ ማንዋሉ አስገዳጅ ህግ ነው ስለዚህ ማንዋሉ ላይ የማስገባት ስራ በአመት ቢያንስ ሁለት ጊዜ ስልጠና መሰጠት አለበት ለሰራተኞቻችን ከዛ በላይ ማስጌድ ይቻላል ግንባታ ስለሆነ አቅም ስለሆነ ለአገልግሎት አሰጣጡ ለቅድ አፈፃጽም ውጤታ ማነቱ ሌብነትና ብልሹ አሰራርን በመከላከል ሂደት ውስጥ ስልጠና ትልቅ አቅም ነው ስለዚህ እነዚህን ነገሮች መደረግ አለባቸው ብለን በህግ አስቀምጠናል ሀ15 ና ሀ14 ላይ የነበረንው የስልጠና ሁኔታ በምናይበትሳት ይህን ህግ ካወጣናበት ጊዜ አንጻር ስናየው 215 ላይ በተሻለ መንገድ ሰራተኞቻችን ስልጠላ ለመስጠት የተካሄደበት ርቀት ውጤታማ ነው ብለን ገምግመናል ማለት ነው ከአገልግሎት አሰጣጥ ጋርም በተያዘ በየአመቱ የከተማ አስተዳደሩንም የተቋሙንም አገልግሎት አሰጣጥ የተገልጋይ እርካታ ጥናት እናደርጋለን የሰራተኛ እርካታን ጥናት እናስደርጋለን ይህም በምናይበት ሰት ከባለፈው አመት አኳያ የተወሰነ መሻሻሎች እንዳሉ አይተናል ማለት ነው በዘንድሮ አመት በልዩ ትኩረት ሰራን የተሻለ ነገር ፈጠርነ ብለን ያል ነው የቡድን መሪዎችና ዳይሬክተሮች በፈተና ማለፍ የሚችሉበትን እድል በመመሪያ መሰረት አድርገን አውጥተናል ማለት ነው ስለዚህ የቡድን መሪና ዳይሬክተር ላይ ጥሩ የተሻለ የመምራት የማስተባበር እንደገና ደግሞ ለሚመሩት ስራ ወይም ደግሞ ለሚያስተባብሯት ዳይክተር ለሚያስተባብሯት ቡድን ላይ የተሰጣትን ተልኮ በበቂ እውቀት ላይ ተመስረተው መስራት የሚችሉ ቡድን መሪዎችንና ዳይሬክተሮችን መፍጠር ተችሏል ከዛ ውጪ የትምህርት ዝግጅቱና የስራ ልምዱ ከተቋሙ ተልኮ ውጪ ሆነው ሲሰሩ የነበሩ ሰራተኞችም እንደነበሩ አይተናል ይህን ደግሞ በቢፒአር አደረጃጀቱ ላይ ምንድን ያደረግ ነው ዝም ብሎ አንዳንድ ትምህርት መስኮች ላይ ወይም የሙያ ስራዎች ላይ ሙያ የሚጠይቆ ነው ነገር ግን በማንኛውም የትምህርት ዝግጅት ድግሪ ያለው ይላል ከዛ ማንኛውም መጥቶ ገባና በኋላ ሚሳራው ሰራና አካውንቲንግ ተምሮ የሚሰራው ሌላ ነው ሲቪል ኢንጂነሪንግ ተምሮ የሚሰራው ሌላ ነው በኋላ ግን ኤክስፒሪየንስ ሲጠየቅ ሌላ ቦታ ሄዶ በሲቪል ኢንጂነሪንግ ለመቀጠር እዚ የሰራው ስራ ሲቪል ኢንጂነሪንግ ሙያ አይደለም ስለዚህ ልምዱ አይያዝለትም ማለት ነው ስለዚህ ይሄንንም የማስተካከል ስራ ሀይል ስምሪቱ የትምህርት ዝግጅቱ መስመሩ ና የስራ ልምዱ ከተቋሙ ተልኮ አኳያ መሆን እንዲችል ያደረግንበትና ይሄንንም በያዝ ነው በጀት አመት ላይ ቢያንስ የሰራተኞቻችንን ጥያቄ በአደረጃጀት ውስጥ መካከል አድርገን ምላሽ የሰጠንበት ተቋማቱም ደግሞ ከተቋቋሙበት አላማ የሚያስፈልጉ የሙያ መስመሮችን ተሰራተኛው በዛ ማዕቀፍ ውስጥ ሲገባ ለተገልጋዩ አገልግሎት አሰጣጥ ላይ መሰረታዊ ለውጥ ማምጣት የሚችልበት እድል አለ በሚል ማስተካከያ ሰርተናል ለሰራተኞቻችንም መልስ የሰጠንበት ሁኔታ አለ ማለት ነው ስለዚህ የተቋም ግንባታ ስራዎቻችን በሰው ኃይልም በአሰራርም በአደረጃጀትም መመሪያዎችንም በማሻሻል ደረጃ ላይ ሀያ አምስት ላይ የሄድንበት ርቀት በተወሰነ ደረጃም ውጤት አምጥቶልናል ብለን ወስደናል ወደ መቶ ስልሳ አምስት ሺህ የሆኑ የመንግስት ሰራተኞች አሉ በየተቋማቱ ሰራተኛ የሚያነሳቸው ጥያቄዎች አሉ አንደኛው አሁን ካለንበት የኑሮ ሁኔታ አኳያ የኑሮ ውድነቱ አለ ስለዚህ ከቤክራይ ጋር በተያያዘ መንግስት በተወሰነ ደረጃ ሊያይልን ይገባል የቤክራይ ዋጋ ንረት መጨመር ጋር ተያይዞ ጥያቄ ሲነሳ ስለነበረ የከተማ አስተዳደሩ ክፍተኛ አመራሮች ውይይት አድርገንበት በምን አይነት መንገድ መልስ መስጠት አለብን በሚል ለአቅም በፈቀደ መጠን ወደ ሁለት ነጥብ ስምንት ቢሊየን ብር የሚሆን የቤክራይ ድጎማ አድርገናል ለሁሉም የመንግስት መስሪያ ቤት ላይ የካፍቴሪያ አጠቃቀም መመሪያ ማዘጋጀት አለብን ብለን ቢያንስ ካፍቴሪያዎቹ ላይ የሚከፈሉ ክፍያዎችን በተወሰነ ፐርሰንት መንግስት መደጎም መቻል አለበት ብለን እሱን በ2 አምስት ላይ መመሪያ ያዘጋጅተን ወደ ስራ ገብተናል ይሄ ደግሞ በአንድ ሰራተኛ ስራ ላይ እስካለ ድረስ መጥቶ አገልግሎት ሲጠቀም ሀያ ብር ድጎማ እናደርጋለን ማለት ነው ስለዚህ ይሄ ሁሉንም ሰራተኛ ታሳቢ ያደረገ ነው በዚህ ሂደት ውስጥ መንግስት የሚያወጣው ሀያ ብር ብቻ ግን አደለም ለካፍቴሪያ የሚያስፈልጉ ግብአቶችን የሚያሟላው መንግስት ነው ለካቴራው የሚያስፈልጉ የመሰረተ ልማቶችን የሚያቀርበው መንግስት ነው ወደ አንድ የሚሆኑ የመንግስት መስሪያ ቤቶች ላይ ነው ተግባራዊ የተደረገው በማዕከል በወረዳ በክፍለ ከተማ የህብረት ስራ ማህበራት ወይም የሸማች ማህበራት በመንግስት ተቋማት ውስጥ ሱ ከፍተው ለሰራተኛው በተመጣጣኝ ዋጋ የመሰረታዊ ሸቀጥ ወይም ደግሞ ምርቶችን የግብርና ውጤቶችንም ማቅረብ እንዲችሉ እየተደረገ ያለበት ሁኔታ አለ ማለት ነው ያው በአፈጻጸም በመመሪያ ደረጃ መመሪያው እነዚህን ሁሉ ታሳቢ ያደረገ ነው ግን አፈጻጸሞቹ ደግሞ ከተቋም ተቋማት ከአመራር አመራር ይለያያል ማለት ነው ህጉ በተሟላ መንገድ ለሁሉም ተቋማት ላይ ተግባራዊ እንዲደረግ ነው የወጣው የትራንስፖርት አገልግሎት አለ ይህንንም የትራንስፖርት ስምሪቱ የሰራተኛውን ፍላጎት ታሳቢ ባደረገ መንገድ መሆን አለበት ብለን በተለይ በተደጋጋሚ ሲነሳ የነበረው ጎልፌ ልደታ ለሚኩራ ላይ የስምሪት ጋር ተያይዞ ቻሌንጆች አሉ ወይም እኛ በምንፈልግበት በአቅራቢያችን አይደለም ብሎ ሰራተኞች ተደጋጋሚ ጥያቄ ሲያነሱ የነበረበትን ከትራንስፖርት ሴክተሩ ጋር በጋራ ሆነን ምላሽ ለመስጠት የሄድንበት ርቀት አለ ማለት ነው መሰረታዊ ማነቆ ሲባል ሲነሳ የነበረው ተጠያቂ አታደርጉም ነው ጀስት አጥፍቶ ሲገኝም በለሆሳስ ሰራተኛው ሰራተኛውም ይታለፋል የሚል ከተገልጋዮቻችን በስፋት ሀሳቦች ይነሱ ነበር ከሰራተኞቻችንም እንደዚሁ ሀሳብ አስተያየቶች በየመድረኮቹ ይነሱ ስለነበረ እዛጋ ያለው መሰረታዊ ችግር ምንድን ነው የተጠያቂነት ስርአትን ተግባራዊ ከማድረግ አኳያ በተለይ ደግሞ ማዕከል ተቋማት ላይ በደንብ አታዩም የሚል ሀሳብ አስተያየቶች ይነሱ ነበረ አገልግሎት በአግባቡ በአገልግሎት አሰጣጥን ውጤታማ ለማድረግ በሚካሄደው ርቀት ላይ ማነቆ የሚሆኑ ሌብነትና ብልሹ አሰራር ውስጥ የገቡ አካላት በየደረጃው ተጠያቂ እንዲሆኑ የሄድንበት ርቀት ከባለፈው አኳያ ዘንድሮ የተጠያቂነት ስርአቱ በደንብ ጠንክሮ እየመጣ ያለበት ወደ ሁለት መቶ 8 የሚሆኑ አመራሮች ተጠያቄ ተደርገዋል ወደ አምስት ሺህ በላይ የሚሆኑ ሰራተኞቻችን ተጠያቂ እንዲሆኑ የተደረገበት ሁኔታ አለ ይሄ በቀጣይም ተጠናክሮ ይቀጥላል በህግ ቁጥጥር ስር ያሉ አካላት አሉ በተለይ እጅ ከፍንጅ ተይዘው ሌብነት ጉቦ ሲጠይቁ የነበሩ ባለሙያዎቻችንም አመራሮቻችንም በዛው ላይ ደግሞ እንደ ጥፋታቸው መጠን ከጽሁፍ ማስጠንቀቂያ ጀምሮ እስከ ህግ ተጠያቂነት ተግባራዊ እያደረግን የመጣንበት ሁኔታ አለ ነገር ግን አሁንም በደንብ መፈተሽ ማየት ማስተካከል ዜጎች የሚያነሱትን የአገልግሎት ችግር ጋር በተያያዘ ከሌብነትና ከብልሹ አሰራር ጋር ችግሮች አሉ ብለው የሚያነሱበትን መንገድ አመራሩም ሰራተኛውም ቆም ብሎ አስቦ በደንብ መፍታትና መስራት እንዳለበት በተለይ በ 2 16 ላይ ከዚህ ጋር ተያይዞ የሚታየውን ችግር ለመፍታት እየቀነሰ መምጣት የሚችልበትን እድል እንፈጥራለን ብለን እየሰራን ነው